ሰላም ጤና ይስጥልኝ ውድ የቲጃብሻ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ ቀላልና ቆንጆ በጾም ሰዓት ልንመገበው የምንችለው የሩዝ አሰራር ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁ። በመጀመሪያ ሩዙን ጥጃለሁኝ። እንደምታዩት ሩዙን ጥጃለሁ። ጨው፣ ውሃ እና ዘይት ነው የተጠቀምኩት። ሩዛችንን ከድነን እናበስለዋለን ማለት ነው። ሩዙ እስከሚበስል ድንች ልጣለሁኝ። የምንሰራው በድንች ነው። ሩዝ በድንች። ድንቻችንን በዚህ መልኩ ልጠን እንከትፋለን ማለት ነው። እኔ 2 ድንችን ያዘጋጀሁት። ያው የብዛቱ መጠኑ እንደ ፍላጎታችን ነው። አንድም ከመጨመርም መቀነስም እንችላለን። ያው እኔ በዚህ ሳይዝ ከትፈዋለሁ። ያው ሳይዙን መጨመርም ከፍ ማድረግም ይቻላል፣ መቀነስም ይቻላል። ያው እንደ ፍላጎታችን ነው፣ እንደ ቤታችን። በዚህ መልኩ ሁሉንም እከታተፋለሁ። ከዛም ድንቻችንን ከጨረስን በኋላ ሽንኩርት እጠቀማለሁ። ሽንኩርቱን እከትፋለሁኝ። 1 ራስ ሽንኩርት። በመቀጠል 3 ትንንሽ ቲማቲሞች አዘጋጅቻለሁ። እሱንም በተመሳሳይ እከትፋለሁ። ከዛም በመጀመሪያ ድንቹን ቅድም የከተፍኩትን ድንች ጠብሰዋለሁ ማለት ነው። እንደዚህ እሳት ገባ ካለው በኋላ እያገላበጥን፣ አሁን ኦልሬዲ የኔ በስሎልኛል። ከዚህ በኋላ አወጣዋለሁ። በመቀጠል ሌላ መጥበሻ ጥዳለሁኝ። እንዲሁም ዘይት አድርጋለሁ። ከዛን ሽንኩርቴን ጨምራለሁ። ሽንኩርታችንን እናበስላለን ማለት ነው። ነጭ ሽንኩርት ጨምሬ አንድ ላይ ከሽንኩርቱ ጋር አበስለዋለሁ። ሽንኩርታችንም እየበሰለ ነው። ከዚህ በመቀጠል የምንፈልገውን ቅመሞች እጨምራለሁኝ። እኔ ቆንጆ በርበሬ እጨምራለሁ፣ ድንብላል የተፈጨ እጨምራለሁ፣ እንዲሁም ከሙን እጨምራለሁ። በመቀጠል እርድ እጨምራለሁ፣ እንዲሁም በርበሬ ጨምራለሁኝ። ያው እርዱ አንድ ለጤናችንም ቆንጆ ነው፣ 2 ከለሩንም ያሳምርልናል ከበርበሬው ጋር አንድ ላይ።
በመቀጠል ቲማቲማችንን ጨምረን አንድ ላይ እናበስለዋለን። እዚህ ጋር ጨውና ትንሽ ውሃ ጨምሬያለሁኝ። እንዳጋጣሚ ቪዲዮ ተቋርጦብኝ ነበረ፣ ለዛ ነው ይቅርታ። አሁንም ትንሽዬ ውሃ እንዳይደርቅብን በትንሽ ውሃ ጨምራለሁኝ። ያው እንደምታዩት ቁሌታችን ደርሶልናል። በጣም ደስ የሚል ሽታ ነው ያለው። የቅመሞቹ ሽታዎች በጣም ደስ ይላል። ከዛን የጠብሰን ያዘጋጀነውን ድንች እንጨምራለን። እንግዲህ የተጠበሰ ነገር በጣም ነው የሚጣፍጠው ድንች ሲጠበስ እና ለሩዙ ልዩ የሆነ ጣዕም እንዲኖረው በጣም ያጣፍጠዋል ማለት ነው። አንድ ላይ ቁሌቱና ድንቹ እንዲዋሃድ እናደርገዋለን። ከዚህ በመቀጠል ይሄን እንደምታዩት ደርሷል። እሳታችንን እናጠፋለን። ከዛን ቅድም የቀቀልኩትን ሩዝ በመጨመር እናዋህደዋለን። ሩዝ በድንች እንደዚህ ተጠብሶ ድንቹ አንድ ላይ ከሩዙ ጋር ሲበላ በጣም ነው የሚጣፍጠው እና እናንተም ሞክሩት። ቆንጆ ነው። ለጾም ሰዓት እንደዚህ እንደ አማራጭ እንጠቀመዋለን ማለት ነው። እንደምታዩት አሁን በደንብ አዋህጄ ጨርሻለሁኝ። ከዚህ በመቀጠል ለገበታ ማቅረብ እንችላለን ማለት ነው። እንግዲህ የዛሬ ቪዲዮዬ ይሄንን ይመስላል። ከወደዳችሁት ላይክ አድርጉ። ያላችሁን ማስተያየት ኮሜንት ላይ አስቀምጡልኝ። ለጓደኞቻችሁም ሼር በማድረግ እንድትተባበሩኝ በትህትና ጠይቃለሁኝ። የዛሬ ቪዲዮን በዚህ ያበቃው። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ። ባይ ባይ።